ፈገግ ብዬ ነው ማልፈ አየ ምክንያቱም ተፈጥሮ ነው እኔ አስተሳሰብ ሌላ ቦታ ነው ያለው በምድር ላይ ተጽፎ ያላነበብኩት መጽሐፍ ካለ በጣም ይቆጨኛል በጣም ራሴን ቆነጥጣለሁ ብዙ ጊዜ እንዴት አላነበብኩትም የመጽሐፍ ብዬ እና አስተሳሰቤ ርቆ ሄደዋል እና እዛ ጋር ለም ያለውት ሶኬ ላለ ሰው ሁሉ በማንም ትን የለኝም ቂምም የለኝም ምክንያቱም በበቃይል ለሆነው አምላክ ለእግዚአብሔር አሳልፌ ስለምሰጥ አንተ ተሳሰ አብይልማ አስር ሚስት አግብተዋል ብትለኝ አስር ሚስት እንዴት እንዳገባው የሚስቶቼን ዝርዝር ከነ ፕሮፋይላቸው ፍርድ ቤት ይዘን ልትቀርብ አረግ ነበር ድሮ በሆኑ መሰለ አሁን እኔ ጊዜ ለእግዚአብሔር ሰጥቼ ነው በጣም እንትን የሆንኩት ያለህበት ነበር የምመጣው ድሮ ቢሆን በጣም ልህንኛ ሰው ነኝ በጣም ያንከፈክ እንደዚህ ነው የሚያንገፈግፈኝ ውስጤ ያለው እልህ ያለህበት መጣለሁ በቃ ምንም ነገር አይመስለኝም ሞት ምንም ስለማይመስለኝ ማለት ነው ድሮ ቢሆን አሁን ግን ዘመኔን የሰጠውን ለእግዚአብሔር ነው እና ስሰጥ ለእግዚአብሔር ሰጣል ህግ ከፈለግ ደግሞ ጠቅሼ ነግረሃለሁ በስንተኛው አንቀጽ በወንጀለኛ ይሁን በምን ተቀተ ምን ልትሆን እንደምትችል ዝርዝሩን ሁሉ ሰጥ ይችላለሁ ጠበቃም ሳያስፈልገኝ ማለት ነው ግን ምን መሰለ አሁን እግዚአብሔርን ነው ማምነው መንሱራ ቪዲዮ አብራ ዮኒ እንግዲህ ሌላ ቀረ የምትሉት ጥያቄ ጥያቄዎችን ጠይቀዋለው ጋዜጠኛ አብይልማ በነገር ላይ ከዚህ ትላንትና እና ከትላንት ወዲያ እኔ ቤት መተው አጽኖት ሰጥተው ከተናገሩ ሰዎች አንዱ ዮኒ ማኛ ነው ለበረከት ገበሬዋ ሰተ ያወያየውን እድል ተመሳሳዩን እድል አብይ ስሜቴ ይገባኛል ጠንካራ ሰው እንደሆን መተ መተህ አሳብህን እንድታቀርብ ነው ያ ያ ሰላማችሁ ይብዛ በመጀመሪያ ላይ ሁላችሁም አብይ እንኳን እንደና መጣ ሰላም ነ ታዳስ ታዳስሰላም ይብዛ በመጀመሪያ ደረጃ እኔ ሰፖርት ማድርገው ዝግጅት አለ አንዳንድ እንትኖችን ቢኖሩ መቼም ፐርፌክሽን አለ ብያላስብም በማንም ግን ምንድነው ይሄ ነገር ሲነሳ ባለው ነገር ላይ የምትሰሩት ህዝቡን የምታነቃበት መንገድ እኔ ደግፈዋል ሁሌም መኖር አለበት በተለይ የማምንበት ነገር ምንድን ነው ያንተን ያየው ለአብዛኛውን አንዳንድ የሚያስደነግጥ ነገር አለ በዚህ ደረጃ ሄደዋል እንደ የእኛ ህዝብ በዚህ ደረጃ የማይፈለግ ነገር ውስጥ ገብተዋል እንደ የሚባል ነገር አለ በመጀመሪያ የበረከትን ማናችንም ልንናገር የቻል ነው ከምን አኳያ ነው እናቷ ከእናቷ በፊት ራሷ ግጥሙን ሸምድዳ መንሱር እና ተሜ ቪዲ አብረ ንዴ አብራ ገባ ሰላም ብያለው ተሙሻም መንሱሬም መጀመሪያ ግጥሙን ሸምድዳው ሸምድዳው አባቴ ተብሎ የተሰራው እና ከዛ በኋላ እናቷ ኢንተርቪው ከሰጡ በኋላ ነው ነገሩ የሄደው እጅግ መጣከይሰማል ከዛ በኋላ ነው እንግዲህ ነገሩ ሁላችንም ተነስተን ወዝጋውነውን ምንድን የተፈጠረው ብለን ማየት የጀመር ነው ከዛ በፊት አንድም ሰው ወጥቶ አንቺ እንዲነሽ በዚ ተሻል በዚህ ገብተሻል በዚህ እንዲሆነሻል የተባለ ነገር የለም እና ያ ነው መጀመሪያ መጠየቅ የነበረባት ራሷ በዚህ ሁላ ነገር ውስጥ ብዙ ነገር የነበረው የሷ ነው ሌላው ነገር ማየው ምንድን ነው ስለ አባት ስትናገር እኔ የገባይ ነገር የሚል ይል ምንድን ነው የሚያመጣው ነገር የለም ደውዬ የነገርኩት በዚህ ወጥቼ በዚህ ወጥቼ ሲባል አንዳንድ አይተ የምታነበው ሰው አለ የሚዲያ ሰው ነኝ ቆይቻ ያለው ሚዲያ ላይ ምን ሊናገር ይችላል አንድ ሰው ምን ሊዋሽ ይችላል ምን ደግሞ በሀቅ ሊናገር ይችላል የሚለውን ነገር በደንብ አርግ የማየው ጉዳይ ነው ፐርና ማለት ከልምድ ከልምድ የምታቃቸው ነገሮች አሉ አንዳንድ ሰው ለመወደድ ብሎ የሚያደርገው አለ አንዳንድ ሰው ሀቅ ይዞ ለሚናገራለ አንዳንድ ሰው በጥላቻ የሚናገራለ እኔ እንደማየው የአብይ ጉዳይ እዚህ ስላለ አይደለም ማንም ሰው ነው የጥላቻ አይደለም ሂጀስት ያመጣና ኢንፎርሜሽኑን ያስቀምጥላል ከነመረጃው አንተ የምትፈልገውን ነገር መናገር ትችላለ ዛ ላይ የምትፈልገውን በዛ ጉዳይ ላይ መጠየቅም ትችላለ ምን ማለት ትችላለ ተግባባል ያ ነገር ነው ያሉ ስለዚህ የእሷ ግን እንደ ቻሌንጅ አርጋ ከወሰደችው መካከል አባቱ እንዲ ነው እሱ እንዲ ነው ምኑ እንዲ ነው ሀያ ጊዜ በኢትዮጵያ አይደለም በአለም ላይ አገባለ አለ ፐርሰናሊ ብትሄድ ራሱ አንድን ሰው በክፋት ጥግ ድረስ ሂድ የሚታመን ነገር ቢያዝ ሰባት ያግብቶ ፈጥቷል ብትለኝ ቢ ሊያስኬደኝ ይችላል ቢ ሊሰማ ይችላሉ እንዲህ አስፈራርቼ እንዲያደርገ አሉ አልጠፉም ሁለተኛ ስለ ፋሚል የተነገረው በመጽሐፍ የተጻፈለት ጀግና አባት እንዳለው የሚኮሩባቸው አባትና እናት እያላቸው የሚያፍሩባቸው እናትና አባት ይዘው መተው ሰውን መኮንን አይቻልም ገባ በእናት ባተ ስትኮራ ነው ስለሌላ ነገር ልትነግረኝ የምችለው እናትና አባትን እያሸማቀቅ መተ እኔ ኳሊቲ ሰውነኝ ልትለኝ አትችልም ፈርስት ል ከቤት ነው የሚጀምረው ስርዓት ስለዚህ ያንን ነገር ነው ለአንተ የምጠይቅ ምንድነው? ነው አንድ ቅሬታ ነበረኝ በፍቅር አዲስ እና በአበበ ነው ብራን ነው ብራን ነዋል እሱን ነገር አልነበርኩኝም ይቀርታ ለዛ ነው ዳስ ዋይ ምጠይቀው አንዴ ቪዲዮን ያብራና ጠይቀዋለሁ ተደውሎበት ነው መስለኝ ትንሽ ስንትኑ ስሜት ውስጥ ገብቶ ነበር እንዳያችሁት ማ ብራ ስሜት ውስጥ ካስገባው መልሼ ግን በዛ በፋሚሊ ጉዳይ የተነገረው እስናት ናይስ በዛ ደረጃ ዝምብላ መሄድ አልነበረባትም ሰው አታክ ለማድረግ ከተፈለገ ሀብት አደለም ቢሊዮነር ፕሬዚዳንት ብትሆን አንፋታምኝ አሮንኪ ሁ እውነት ባለው ነገር ላይ ነው የምናገረው እኔ ማንንም አልፈራ ሰው ለፊት ነው የምናገረው እውነት ካለ ማንም አይወቀፍ ሄመሱን አቱን አዶንኪ እውነት አለ እውነት አለ አራት ነጥ እውነት ከሌለ ደግሞ በዛው ደረጃ ትተቻል ገባ ስለዚህ ያየውት ነገር አንደኛ ብዙ ደም ብዙ ሰው ያለቀሰበት ስራ ሰርታለች ብዙ ስለ እሷ እኔ በደንብ የማወጣው ነገር አለ ወደ ተደውሎለታል መሰለኝ ሲመጣ አውረዋለሁ አብይ ከቻልክ ቪዲዮን ንከውን አለ አይዞ ብራር እንግዲህትንሽ ሪፍሬሽ ማድረግ ፈልጌ ነው ይቅርታ ችግር የለም ችግር የለም ስለዚህ በአባት ጉዳይ ዊ ፕራድ ለኢትዮጵያ ለሀገር ተብሎ የታገለ ጀግና አባት ስላለ እኛ የምንኮራበት አባት ነው ያለ ያንተ ብቻ አይደለም የኢትዮጵያ አባት ነው አየ ለእኛ የታገለ ለኢትዮጵያ የታገለ አባት ስላለን ያንተ ብቻ አባት ሳይሆን የእኛም ጭምር ነው ስለዚህ ዊ ፕራድ ዩ ማብራታ እኔ ምንድን ነው የፍቅር አዲስና የባለቤቷ የተሰራ ስራ ነበረ እናንተ ያያችሁበት መንገድ አለ ግን ከዛ በፊት ፍቅር አዲስን ወይም አበበ ብርሃኔን ደውላችሁ አውርታችኋል ወይ ይህን ጉዳይ ገባ ሰምታይምስ እኛ ጋር የሚገለጽበት መንገድ ፍቅር ውዥብርብር ያለ ነገር ነው አንድ ነገር ስናደርግ የማናቀው መንገድ አለ ግን አሁን ከቶኒፋ ርስ ህገ የተሰራ ስራ ነው አቁን ነው መነግርና በዚህ በኩል አስበውት ነው ወይ የሰሩት በዚህ በኩል ተደርጎ ነው ወይ ተብሎ ደውላችሁ ኢንፎርሜሽን ጠይቃችሁ ከነሱ ያገኛችሁት ምላሽ ነበረ ወይ ወይስ ዳይሬክትሊ ወደ ቀጥታው ነው ምክንያቱም ፍቅር አዲስን አናገር ወዳጄም ወዳጄ ስለሆነች ግን አይደለም ጥፋት ካላት ትተቻለች እሷም ሆነ እኔም ሆንኩ ማናችንም እና ደውላችሁ አናግራችኋለሁ ፍቅር አዲስን ወይ ገጣሚውን አበበ ብርሃኔን እሱ ብቻ ነው አንተ ጋር እኔ እንደ ቅሬታ ላቀርብ ምችለው እንጂ ከዛ ውጭ የማያቸው ነገሮች እጅግ የሚደንቁና አስፈሪም ጭምር ናቸው ለኢትዮጵያ በጣም አስፈሪ የእሷ የአምስት ዓመት ከዛሬ አምስት ዓመት የነበረ ስራ ነው እሱን ነው መላ አመሰግናለሆል ሆን እግዚአብሔር ምንድን ነው ፍቅር አዲስ ባይዞ ለእኔም በጣም ወዳጅ በአንድ ወቅት ላይ በተለይ ዘፋኝ በነበርኩ ሰአት በጣም በጣም መወዳት የዋቀን ናት እሱም ብቻ አይደለም ኢቨን ፋና ላይ ቅዳሜ ምሽት ከኢትዮፒካሊንክ በኋላ ኢትዮፒካሊንክ ካቆሙ በኋላ ፋና ላይ ቅዳሜ ምሽት ከ ሰዓት እስከ ስድስት ሰዓት ፕሮግራም ነበረኝ የሀገር አቀፍ ስርጭት ማለት ነው እና እዛ ላይ ሁሉ ኢንተርቪው አድርጊያት አለው መታልኝ ማለት ነው ነጥቡ ግን ምንድን ነው የዛ ሰዓት ላይ እኛ እሷን ለማግኘት በጣም ብዙ ሞክረናል እኔ አላቅም አድራሿ ኢትዮጵያ ውስጥ አልነበረችም ነው ያሉኝ በጣም ብዙ ሞክረናል የሞክር ነው ገና ክሊፑ ዳግም በተሰራ ጊዜ ነው ለምንድን ነው የተሰራው በጣም የሚገርመው ያ ክሊፕ በተሰራበት ሰዓት ደግሞ እንደገና ሲመጣ አሁን ባለበት ኮንቴክስት አሁን ባለበት ዓለም አቀፍ አውድ ኢትዮጵያ ውስጥ ያለውን አውድ መጠበቅ ይኖራል ያስፈልጋል ምክንያቱም ይሄ ሙሉ የግጥሙ ሀሳብ ተወደደም ተጠላም ሰው ለምንም ነገር ይጻፈው የግጥሙ ሀሳብ ነስ ባለማወቅ እንግዲህ በማወቅ ነው ብዬ አለንም ምክንያቱም ይልማ ገብረአብም ወይም አበበ ብርሃኔ ማ አላውቅም በጣም የተከበሩ የኢትዮጵያ ትላልቅ ሰዎች ናቸው ሶሪ እኔ ካስቀየምኩኝ በዛ ጉዳይ ላይ በጣም ይቅርታ መጠየቅ ፈልጋለሁ በተለይ ፍቅር አዲስ በጣም ለእኔ በጣም ወዳጄ ናት በአንድ ወቅትም ሙዚቃ ላይ ባለበት በምንም ሰዓት ማለት ነው በጣም ቅን ሰው ናት የዋህ በጣም ቅን የፍቅር ሰው ናት እኔ ግን አሁን ጉዳዬ ትውልድ የሚባል ነገር ማለት እኔ ይቅርታ አርግልኝ በጣም ራሴን ነው ለዚህ ጉዳይ ሰውቼ ፊት ለፊት ያለው የሆንየ አንተ አታቅም በየቀኑ የሚደርስብኝን ዛቻ ማለት ነው ዛሬ እንኳ ዛሬ እንኳ እኔ አንድ ቴክስት ባሳይ ማለት ነው የምታቀው ትልቅ ታዋቂ የሚባል ኢትዮጵያ ላይ ያለ ሰው ከእነ ቁጥሩ ብልክልህ ሆንዬ እግዚአብሔር በሚያውቀው እኔ አለ ስሙን ይሄ በበልግና ጽፎት ማለት ነው እንትናዊ ነኝ ሰዶም የሚለውን ብናብጌይ ነኝ ምናምን አለና እንደዚህ ያደረግል እንደዚህ ያስደርግሃለሁ በአደባባይ ላይ በአለ መድረክ ላይ አንተን ካልተበቀልኩ ምናምን ብሎ ዛሬ ዛሬ ቪዲዮን የሆነ ነገር ካላደረግ እኔ አንተን አደለም ካልተበቀልኩ በይ ዛሬ እንኳ በሳጊ አሁን ማሳየት ይችላል እዚ ላይ ያለ እዚሁ ላይ ነው ያለው እንትኑ ላይ በየቀኑ ማስፈራሪያዎች አሉ ዛቻዎች አሉ እና እኔ ምለው ምድን ነው እንደ እኔ ምን እዳ እኔ እኮ ልጅ አለኝ ቤተሰብ አለኝ እኮ የራሴ ኑሮ መኖር ይችላለሁ ነገር ግን አሜሪካን እናንተ የምትኖሩበትን አውሮፓ ሁሉ ሳይቀር ከአመታት በፊት እንደኛ ህይወታቸው ለዋጋ ሰጥተው የሚጮው ሰዎች ቢኖሩ ኖሮ ዛሬ እስከ ህግ ድረስ አይመጣም የሆንዬ ልጅ ወልዳ አንተ ልጅ ዛሬ አንተ አይደለችም በልጅ ላይ መብት የለም ነፃነት የለህም ዩሲ በልጅ ላይ መፃነት የለህም በአስራ ሶስት ዓመት ፆታው ማስቀየር ይችላል ይገባዋል መብቱ ነው ይልሃል ኢትዮጵያ ውስጥ አይናችን እያየ እሱ እኔው አየ ነገ ውጭ የሚኖር ሰው ኢትዮጵያ መቱ ልጆቹ ማሳደግ ይኖርበታል የተመቻቸለ ፕላትፎርም ትምህርት ቤቶች ከዚህ የነጹ መሆን አለባቸው ለምሳሌ እኛ ከምንሰራቸው ስራዎች መካከል አንዱ እኔም መምር ደረጃ ነጋጅ መምህር መምር ነጋጅ ዘወይድዬ ለምሳሌ ስለ ኢትዮጵያ ዝማንልም የሚል እንትን አለው ይሄ ጋር መታየው የእሱ ነው ይሄ አርማው ማለት ነው እና ስለ ኢትዮጵያ ዝም አንልም የሚል ፕሮጀክት አለው። ሰዶማዊነት የሚዋጋበት ማለት ነው ብቻውን ሰው ይዋጋል እዳ ያለበት እንደ ከበለገ መቀመጥ ይችላል ነገር ግን በትውልድ መካከል እኛ ራሳችን ሰውተን ለሞት ኮኖ መነግር እኔን ለመግደል በጣም ብዙ ዛቻ ይደረጋል ይሁንዬ ግን ብሞት አይቆጨኝም ያው እግዚአብሔር ምስክሬን ኢትዮጵያን አንቅቻለሁ ይሄም ሰውቼ ራሴን በወጣሁበት ጊዜ ፍቅር አዲስም ሌላውም የጥበብ ሰው ሌሎች ወንድሞቻችን ቢሆኑ እባካችሁን ሼር እናንተ የጥበብ ሰዎች ናችሁ ጓደኞቻችን ናችሁ እኔ ሮፍናን እኮ በጣም እኔ በጣም ወደው ልጅ ነው ከዛ ቀድመም ይሄን ነገር ከመሰራቱ በፊት ማለት ነው በብዙ መልኩ ሬዲዮ ፕሮግራሜን እዚ አዲስ አበባ ያለው ፋና ኤፍኤም ላይ ያለ ኢሃዱ ሬዲዮ ላይ በጣም ይደመጥ ፕሮግራም አለኝ እሱም ፕሮግራም በጣም ወዶት እንደሚያዳምጠ ሁሉ የእሱ የቅርብ ጓደኞችና ቤተሰቦቹ በጣም እኔ ኮ ተናግረል እባክን ይሄ ነገር እንደዚህ እንደዚህ ነው ባለማወቅም በማወቅም ትውልድን እንደዋለን ወደዛኛው አቅጣጫ አልሰማ ካለ ምን አገባኝ እኔ ለመሞት ቆርጭ የወጣው ሰው ነኝ ስለዚህ ፍቅርንም በዛው ልክ ምን ጠብቃለሁ ከእሷ ይሄ በተለይ አሁን እኛ እንደኛ አይነት ሰዎች ነቅተው ነገሮችን የሚያዩበት መነፅር የተጀመረበት ጊዜ ስለሆነ በዚህ የይታ ታየዋለች ደግማ ቪዲዮን አትለቀውም ብዬ ጠብቃለሁ ምክንያቱም ያ ሲባልም ከባድ ግጥም ስለሆነ ማለት ነው ከዛ ያንን እሷን ለማግኘት ሞክረን አልተሳካም ከዛ እዛ ላይ ኮመንት አርገናል ቅር እንደሚላ ታቃለው በእግዚአብሔር ፊት ይቅርታ ጠይቅሻለው ፍቅር ጣም ነው ይቅርታ መጠይቅሽ ግን እኔ ለሞት ራሴን አሳልፌ የወጣው ጀግና ከፊት ለፊት ያለው ሰው ነኝ ሁላችንም ላይ ሀላፊነት አለብዬ ማምን ሰው ነኝ በመካከል ልሳሳት ይችላለሁ ላጠፋ ይችላለሁ በግል ከማንም ጋር የለኝም እኔ እንኳ እህታችን ሰሞኑን ስሜን የቤተሰቦችን ስም ያነሳችው እህታችንን በጣም ወድሻለሁ በጣም አከብርሻለሁ ከአንቺ ጋር በግብጣ የለኝም ፈርቼ ግን አላቅም። ሕያው ልዑል እግዚአብሔር እማምነው ክርስቶስ ምስክሬን ማንንም ፈርቼ አላቅም? ሞት ፊት ለፊት ቆሜ ነው ማውራው ስለዚህ እኔ ማንም ሰው ማለት የሟቹን ሞት እግዚአብሔር አይወድም ይላል እኔ ማንን ሞት ፈልጋለሁ ኖ ኖ ኖ ኖ ኖ በእኔ ምክንያት ዲፕሬስ ያደረገ ቢኖር የተጨነቀ ቢኖር ስለ እግዚአብሔር ይቅርታ ጠይቃለሁ ከዛ ውጭ ግን ስለ ትውልድ ግን ፊት ለፊት ቆሜ ያለው አልምርም አሁንም ለወደፊትም ለመማር ዝግጅ የለኝ ችግሬ ከተሳሳትኩኝም መነሻ የሚሆነው እንትኔ ነው ኮንታክት አለማግኘቴ ሰዎችን ጉዳዩ ግን አንገብጋቢ ሆኖ ትውልይ የፈጀ ከሆነ ቶሎ ሳይፈጅ ማስጠንቀቂያ ሰጣለሁ አላርም ማድረጋለሁ ከዛ ፍቅር ደውላ በዚህ በዚህ ጉዳይ ቅር ብሎኛ ብላይ ካልችን ፕላትፎርሜ ክፍት ነው ኢንተርቪው ማድረግ ይቻላል ክሊር ማድረግ እንችላለን ይህን አልገባኝም አላወኩኝም ልንባባል እንችላለን በዛ ያን ፕላትፎርም ስቲል ዝግጁ ነው ለእኛ ክፍት ነው በሩ በማንም ሰው ላይ ግን ቂምና በቀል የለኝም ከግለሰብ ጋር የለኝም ሲጀመር እኔ ግለሰቦችን ትቼ ሰማይ ነኝ ያለሁት መልካም የለውም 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 ያ እና በዚህ መካከል ስተት ሊፈጸም ይችላል ለዛ ግን ይቅርታ ጠይቃ ክበርልኝ ሌላ ምል ምንድን ነው አንዳንድ በጣም አደገኛ የሆኑ ኢንፎርሜሽኖች ካሉ ማብራተር ለእኛ ኢንፎርሜሽኑን ላከው አንዳንዴ በህይወት ደረጃ የሚመጡ ነገሮች ካሉ እኛ ጋር ችግር የለም ለምን መብቴና ቃለው ዛሬ ሳይሆን የዛሬ አስራ አምስት ዓመት የጀመርኩን ነገር ነው መብቴን ስለማቅ ትውልድን ኢትዮጵያ ላይ የሚያጠለሽ ነገር ካለ በተለይ ከዲያብሎስ ካ ከግብረ ሰዶም በተያያዘ ነገሮች ካሉ ለእኛ አላቀው እኛ ኤክስፖዝ እናደርገዋለን ለምን እንዳልኩ ነው ኢትዮጵያ ላይ ማንም ዱርዬን አምጥቶ የቸገረው ህዝብ አለ ማስገደልም ብዙ ነገር ማድረግ ይቻላል ስለዚህ እውነት እንዲጨፈለቅ ዲያብሎስ የሚሰራበት መንገዶች ስላሉ ምን ማድረግ ትችላለ ወንድማችንን እንደዚህ አይነት ነገሮች ያስፈልጉናል ትውልድ የሚድ ነው ኢንፎርሜሽን በንም መቀባበል ነው ናወደይስ ኢንፎርሜሽን ያስፈልጋለ ማለት ስለዚህ ምን ታደርጋለ እንደዚህ አይነት ነገሮች ሲኖሩ ኮንታክቴ ቴዶ ጋለ እኔም ቀጥታ ልሰጥ ይችላለሁ ይሄ የሆን እንደዚህ እንደዚህ አይነት ችግሮች አሉ ይሄን ይሄን እኔ ይሰራዋለሁ ሌላውን ግን እኔ ስም ሜንሽን አላርግም አሁን ለምሳሌ አንተ በሰጠኝ ቴዶ ቢሰጠኝ ኢንፎርሜሽን ተሙ ኤኒባሪ ቢሰጠኝ እንትና እንደዚህ አይነት ኢንፎርሜሽን ሰጠኝ ብያላወራ ካየኝ አጅሴ ስለዚህ መሆን ያለበት ኢትዮጵያ በተለይ በዌስተርን ኮንትሮል ኦልሞስት እየተደረገች ነው በአስተሳሰብ ትውልዱ የሚበላው የለም ግን ብልግናውን ተምሮታል ብልግናውን የማይፈራ ትውልድ ተፈጥሯል የማይፈራ ስለ ፈሪያ እግዚአብሔር ኮመን ሴንስ የሶሳይቲ የምን የምን የሌለበት ትውልድ ተፈጥሯል በሚያሳዝን ሁኔታ ስለዚህ ያንን ነገር ማስተካከል የምንችለው እኛ በእድሜ ገፋ ያልን ሰዎች ይህንን ነገር ለህዝቡ በማሳወቅ ስለዚህ የሰራቸው ነገሮች እንዳልኩ ካየውት የታዘብኩት ምንድን ነው የፍቅር አዲስን ነበረ እሷን ትነጋግራላችሁ እኔም ደዊ ያውርቻታለ ምንድን ነው የተሰራው ብዬ ነው የጨውቁባት ወዳይ ስለሆንን ማለት አረ የሆን የማቀው ታሪክ የለም እኔ ግጥሙ ተጻፈልኝ ወደድኩትና ሰራሁት ይህንን ነገር በዚህ ደረጃ አስቤበት ያርኩት ስራ የለም ይው ፈጣሪ መሰግ እንዳልከውም በጣም የምትወደድ መልካም ሰው ሆነች ነው የጠየቅኩ ነው ብዬ መጨፍጨፍ ይችላሉ ማንም አያዘኝ ግን ከምታየው ነገር ከሚሆነው ነገር ከራሱ ጋር ራሱ የምወደው ሰው ነው አብዬን እኔ ራሱ ደንግጭ ያለው ሳይሆነ ያለችው በጣም ማከብረው የምወደው ስራውን ራሱም አይለት ሰው ነው እኔ ሲሌን ግን ማግኘት ይችል ነበረ ነው ያለች ለዛ ነው ገባ ኒይስ በዛ ጉዳይ ጥሩ ነው ስለዚህ አሁን ኔን የምጨርሰው ምንድን ነው በጣም አደገኛ የሆኑ ኢንፎርሜሽኖች ሲመጡ ለአንተ ለይወት የሚያሰጋ ስለሆነ ኢትዮጵያ ስላለ ላክልን እኛን የሚናገር ቀና ብሎ የሚያ ይፈጠር ለምን እኛ የምንተቸው የማይሆን ነገር የኢትዮጵያን ህዝብ እንዲገጥመው ስለማንፈልግ ነው ሌላ ነገር አይደለም የተንኮል የምቀኝነት የምን አደለ መልካም ነገር ስሩ እኔ አርቲስቶች በጣም ነው የምወደው ማደንቃቸው አርቲስቶች አሉ በዛውም ደግሞ አርቱን እንደ አርት ብቻ ይጠቀሙበት ሰይጣናዊ አመለካከት ይዘው አይምጡበት አይምጡበት አንፈልግም እሱ ከሆነ ሌላ አለም ላይ ያርኩት ያንን ግን አገራችን ላይ ይዘው እንዲገቡ አንፈቅድም አናደርግም ባይነኝ አመሰግናለሁ ይሄ ነው እንግዲህ ያለኝ ነገር ክበርልኝ ከልብ እናመሰግናለን ዮኒ ያው ዮኒ እንደነገረ ሲናገር እንደሰማው ሶሻል ሚዲያ ላይ ያለ ወንድማችን ነው ሶሻል ሚዲያ ማህበረሰቡን በማንቃት ረገድ ወድር የማይገኝለት አስተዋጽኦ እንዳለው የሚዲያ ሰዎች ጠንቅቀን እናቃለን ህዝቡን በደንብ ያቃለ ብዬ አስባለሁ ለትውልድ የሚያስፈልጉ ለትውልድ ያስፈልጋል ብላቸው በምታስቡበት መንገድ ሁሉ ለምትረዱ ሰዎች ህዝቡ ያመሰግናቸዋል አይ ዋና ዓላማችን ደግሞ ይህን መደገፍም አይደለም ነገሮች በተሳባ መልክም እየተነገሩ ነው መስተካከል አለባቸውም ለምትሉ ሰዎች በጨዋ ደንብ እንዲሁ አለን የምትሉትን ሀሳብም የምታንጸባርቁበት መሆን አለበት ብያ ምናሉ መንሱር ጀማለን ትተዋውቀዋለ ከዚ ፊት ታውቋለ መንሱር እንዴ ነ ሰላም እንዴ ነ ሁሉ መልካም ነው በጣም ይወዳሉ ተሙዬ በጣም እወዳለሁ አክብራለሁ መንሱር ሁላችሁንም ላቪ ብራደስ ተሙ ይባላል ተሙ አሜሪካ ወንድማችን ነው መንስሩ ኢትዮጵያን ያለው ዲኤንኤ ደግሞ ለየት ያለ ሀሳብ ያለው ወንድማችን ነው ነገሮችን በሀሳብ ብዙ ጊዜ ብዙ ቦታዎች ላይ ሲሞግት ነው ማቀው እሱም ደግሞ የራሱ ሀሳብ ይኖረዋል የሚሰጠው አስተያየት ካለ ለሱም ደግሞ ሀሳቡን እንሰማለን ፌርሞን ስላለብን ማለት ነው መንሱር እስኪ ምንድን ነው የምትለው በአብይ ዙሪያ ላይ አመሰግናለው በእውነት እጅግ በጣም ትልቅ ሪስፔክት አለኝ እንደዚህ አይነት ነገሮች ሲፈጠሩ አግሬሲቭሊ በጣም ስሜታዊ ሆኖ የሚናገርላት ሰው መፈጠሩ ይሄ እጅግ በጣም ትልቅ ነገር ነው ለምን ከኢትዮጵያ ከሃይማኖትና ከባህል ውጭ የሚመጡ ነገሮችን በእንደዚህ አይነት መልኩ መከላከል የሚችሉ ሰዎች መፈጠራቸው ይሄ እጅግ በጣም ትልቅ ሪስፔክት አለኝ መኖርም አለበትና መፈጠረህም በጣም ጥሩ ነው ለምን እንደዚህ አይነት ነገሮች እጅግ በጣም ሴንስቲቭ ናቸው ፐርሰናል ነገር ሂደ ስለምትነካ በብዙ መልኩ ብዙ ችግሮች ይፈጠሩባሃል ብዙ አደጋዎች ይፈጠራሉ ቅድምም ከቅድም ጀምሮ የነበረ እያዳመጥኩ የነበረው እየተከታተልኩ ነበር ለዘብተኛ ሁነን የምንመልሰው መልስ ኦር የምንናገረው ንግግር አይደለም ቅድም እንዳልከው የዛሬ አስር ዓመት አሜሪካ የሚኖሩ ሰዎች በሰዓቱ በነበሩት መንግስታት ቢጮሁ ኖሮ ቢቃወሙ ኖሮ ዛሬ ይሄ ችግር አይፈጠርባቸውም እኔ መንሱር ጸልይልኝ ልጄ ሴት እንዲያገባ ብሎ የጠየቀኝ ሰው አለ ይሄ ማለት ምን ያክል ከባድ እንደሆነ አስበው ልጄ ሴት እንዲያገባልኝ ይሄ ማለት አሜሪካ ስልክ ገብቶበት ሊሆን ይችላል ጠቅለል አርጎ እንዲናገኝ አለ ለተሚና ለዴኔ ወደ አብይ እንሄዳለን መታል እሺ ሊቃወሙ እንኳ የማይችሉበት ደረጃ ላይ ናቸው አሁን ይሄ አግሬሲቭሊ መሰራቱ ትልቅ ነገር ነው አንድ ጥያቄ ግን አለኝ አንድ ጥያቄ እኔ ከምንም ከማንም አንገል ላይ እንዲሁ ለህሊናይ ነው የምጠይቀ ከቅድም ጀምረ ስታወራም ስለሰማ ሁኝ ነው ብዙ ሰዎችን ቪዲዮ ፖስት በማደርግበት ጠይቄ መልስ አግኝቼ ወይ ምላሻቸው ትክክል ካልሆነ አምኜበት ነው ማደርገው ብለህ ነበር ቅድም በረከትን ደግሞ ከቴዲጋ ቅድም ስታወራ የአንድ ሀገር ሰዎች እንደሆናችሁና በጋዜጠኝነትም ታቀው እንደነበረ ብዙ ጊዜ ኦፍኮርስ ያ ማለት እነ ድርሹ ዳናም በአንተ በኩል እንደሆነ ያ ማለት የዛ አካባቢ ሰው ትሆናለ ብዬ አስባለው እና ይሄን እድልስ አቅርበህ ነበር ወይ ይሄን ነገር ከማውጣት በፊት ምናልባት ቅድም ያልከው እኔ አደለውም አቅርቤ ነበረ ሚገርም ያውም ለድርሹ ደወል ለድርሹ ደወልኩላት ድርሹ እንደዚህ እንደዚህ አይነት ነገር ሉሲፈር የሚግጥም ትለቀዋል ይሄ ደግሞ ዝም የማየው ስለ አይደለ እባክሽን እህታችንን ለማግኘት ነው ትደውልልኝ ብዬ እግር የመጀመሪያ ጊዜ ማለት ነው ደወል ያው ልዑል እግዚአብሔር ምስክሬን እኔ ለማንም ብዬ ምኖር መዋሽ ሰው አደለው ለመሞት ዘጋጋቼ የምሰራ ሰው ነኝ ከህሊና ውጭ ሆኜ ማድረግ የሚፈልገ አንድ ነገር የለም ራስ ቴዲ ታቃል የእኔን ላይፍ ማለት ነው አንተን ራሱ ወደ መድረክ መጣው እኔ ነኝ ቴዲ የእኔ ፕሮግራም ላይ ነው ሊንኪንግ ጃማዋሳ የመጣው አብይልማ አቋሙን ማንም ያውቀዋል ከድሮ ጀምሮ ማለት ከሳይክል ሞተር እየነዳው እንዲ ያደኩ ሰው የሚያቀኝ ሰው ነው ኢሚሊየንስ ገንዘብ ሜክ የማድረግ አቅም ያለኝ ግን በገንዘብ ላይ የጨከንኩኝ በጣም በጣም የሚገርም የህይወት አቋም ያለኝ ሰው ነኝ ፈርቻ አላቅም ለመፍራትም ዝግጅሆኛ ያላቅም ስለዚህ ለማንም ዋሽቼ እውነት ውሸት የምናገረው ነገር የለኝም ለእሷ ነገር ያታለው ከዚ የመጀመሪያ ጊዜ ያ ቪዲዮ በተለቀቀ ጊዜ ከዛ በኋላ ድርሹ እንደገና ደዊለት ተደዋወሉ አለች አልተደወለም ይሄ ካልተደወለ እኔ ቪዲዮ ለቀዋለሁ ኢሚዲየትሊ መሰራት ስላለበት አለበት ብዬ ያውም የሰጠሁት በጣም አጭር ኮመንት ነው ያን ያክል እኔ ብቻ አይደለሁም ወይ ቲክቶኩ በጠቅላላ ነው ድብልቅ ልቅ ያለው ለምን እኔ ተለይቼ አሁን ራሱ አይገባኝም የመጀመሪያ ነገር ዩ አሁን ምሳሌ ዮንዬ በጣም ሰርተዋል ሌላም ሰርቶ በጣም ሁላችሁም ሰርታችኋል ያ ነገር ላይ ደግሞ ልክም ስለሆነ ማለት ግን አብይል ማለት ለምን እንዳተኮረ እንትኑ አላቅም ሲስተሙ አንድ ሁለተኛ እኔ ኢቨን እንትኑ የሰራውት የስሰራውም እዛ ቦታ ላይ ሉሲፈር የሚባለው ይሄ የቆሸሸ እግዚአብሔር የኔ አባት የኔ አምላክ የሚጠራው የሚጸየፈው ይሄ አመዳም መንፈስ ኢትዮጵያን መውረርና መቆጣጠር አይደለም ስሙን መጠራት የለበትም በክብር ማለት ነው ይሄ አመዳም ነው ስጠራው ራሱ አመዳሙ ሌባው ጌታችን ኢየሱ ክርስቶስ ሌባው ነው የሚለው ሌባ ውሸታም ሀስተኛ የሀስትም አባት ይለዋል ሀሰትን ፕሮዲስ የሚያደርግ ውሸትን ፕሮዲስ የሚያደርግ በውሸት የሰው ስም ማጠርሸት ምናምን ምናምን ይሄ የሱ ስራ ነው እኔ ደግሞ የተገለጠውን የእግዚአብሔርን እውነት ነው የምናገረው በጣም የማከብረው እኔ ያሳደገችን ቅዱስ ኦርቶዶክስ ቤተክርስቲያን ነው በጨዋነት ነው ያደግኩት እኔ አባቶች እግር ስሮኝ ነው ያደግኩት ኦኬ ሳድቅ የተማርኩት ጨዋነት ነው ሌላ ነገር የለም እኔ ማቀው ማለት ነው በእኛ ጊዜ ወንጌል ምናምን የተማር ነው ያደግ ነው የእግዚአብሔርን ክብር የእግዚአብሔርን ሀሳብ እየተናገርን ያደግ ነው ከዛ በጣም በህይወቴ በጣም የማከብራቸው ፓትሪያርክ ነበሩ አቡነ በርቶሎሜዎስ የሚባሉ ሀዋሳ ማለት ነው እሳቸው እግራቸውን አገለግላለሁ እግራቸውን አጥባለሁ በቃ ሁሌ ጊዜ እና ይመርቁኛል እና ሲመርቁኝ አባታችን እንዲህ ብለው ይመርቁኝ ይላሉ አንደኛ የሰው ፍቅር ይስጥህ ሁለተኛ ሲመርቁኝ ሀሳብ ይደመጥ ልጆኜ ነው ምነግር ለምን ልጆኜ ደም የሚያስተፋ አንድ ችግር ነበረብኝ በጣም በቀደም በየቀኑ ደም ወደ ካንሰርነት እየተቀየረ ለመሞት በየቀኑ አብይ ሞታል እየተባለ ተጠብቄ አስራ ምናምን አመቶች ደም የተፋሁት ምግብ እንጀራ ባል አልበላውም ከአስራ ስድስት አመት በኋላ ለመጀመሪያ ጊዜ ነው ከሰርጀሪው በኋላ ኦረ ላይፌ ባክ ካደረግኩ በኋላ ሞቱ ተብሎ እየተለቀሰ መልሽ ወደ ህይወት የመጣሁት ልክ እሱ ከሆነ በኋላ ምግብ ለመጀመሪያ ጊዜ የበላሁት የዛሬ ስምንት አመት ነው እንጀራ የበላሁት እስከዛ ድረስ ተልባ እየተመጠበጠ ነው መጠጣው እና በጣም ሁሉ ጊዜ ሞት በፊት ለፊቴ ይመጣ ስለነበር እሳቸው ምን እያልኩ መርቁኝ ነበረ ህይወት ይስጥህ በሉኝ ይላቸዋል እንደገና ሀሳብ ይደመጥ እድሜ ይርዘም ይበሉኝ ሁሉ ጊዜ እድሜ ይርዘም እድሜ ይርዘም ለምንድ ነው ሲሉ ሞት አለው ሁልጊዜ ጊዜ እንደ ሞት ስተሚነገረኝ ይላለሁ እና ይህን የፈለግኩት ለእውነት ነው ያደግኩት እኔ በእውነት ንግግር ነው ያደግኩት መዋሸት አልፈልግም ጠይቅ ያለው ከዛ በኋላ በማግስቱ ሌላ ነገር ደረጃ ነበረ ስድብ ነበረ አንዳንድ ሙልጭ ተብሎ መሰደብ ነበረ ከዛ በኋላ እኛ ቪዲዮን ሰርተነዋል ግን እኔ ብቻ አይደለም የሰራውት ሁሉም የኢትዮጵያ ህዝብ ነው የሰራው እኔ ግን እውነት ለመናገር ማለት ነው በእኔ ምክንያት በኔ በኔ በአብይ ይልማ ምክንያት የእህታችን ጉዳይ ተጎድቶ ከሆነ የልቧን አዝናብኝ ከሆነ በውሸት ማለት እሷን ለመበደል አድርጌ ሰርቼ የእሷን ነገር በእውነት አሳዝኝ ከሆነ እግዚአብሔር ስለሆነ የሚያዝ ነው በኢትዮጵያ ህዝብ ፊት በአሳዘንኳት ነገር በእግዚአብሔር ፊት ይቅርታ መጠ ይፈልጋል ምክንያቱም ሰው ማንም እንዲያዝንብኝ እሷ ብቻ አይደለም ማንም ሰው እንዲያዝንብኝ አልፈልግም ስላልተረዱኝ ነው እኔም በግል ቢያቆኝ ያለቅሳሉ ሰዎች እኔ ምንም ሌላ አላማ የለኝም አላማ አንድና አንድ ነው የእግዚአብሔር ክብር ኢትዮጵያ ላይ እንዲገለጥ ሲገለጥ ማየት ብቻ ነው ይሄንን እንዳይገለጥ የሚከለክለውን ደግሞ እወገዋለሁ በእግዚአብሔር ኃይል ሀሳቡን አፈርሳለሁ ለምን መሰለ ዲያብሎስ የሚቆጣጠረው አስተሳሰብን ነው መጀመሪያ ኮንትሮል የሚያደርገው ማይንድህን ነው የሚይዘው ማይንድ ማለት ሶል ማለት ነው ነፍስ ማለት ነው እኛ ሶስት አካል ነው ያለን መንፈሳዊ አካል አለ ነፍሳዊ አካል አለችን ይሄ ስጋ የሚባለው አካል አለ አዳም ሲፈጠር ሶስቱም እንደ አንድ ሆነ ነው የተፈጠሩት ነፍስ መንፈስ ስጋው ከዛ በህይወት ትኖር ዘንድ አለው ይህም ፍሬ እንዳት በላ አዳም ፍሬ ይበላ መረጃ ነው የደረሰው ባይዞ ልንገራችሁ ይሄ ሰይጣን ምን አባቱ ይሰራል ገነት ምን ይገባል ምንም እኮ የሚሰራው የለም ገነት ውስጥ የገባው ሀሳብ ለቆ ነው ማይንድ ነው ኮንትሮል ያደረገው የህዋንን ማይንድ ኮንትሮል አደርጋት የአዳምን ሀሳብ ኮንትሮል አረገ ሀሳባቸውን ሲቆጣጠር ህይወታቸውን ተቆጣጠረ ማለት ነው ስለዚህ አሁንም የሚያደርገው ሀሳብ መቆጣጠር ነው ሀሳብ እንዴት መሰል የሚቆጣጠርብን በዩቲዩብ በቲክቶክ በምናምን ሶሻል ሚዲያውን ተጠቅሞት ሲኤንኤን ምናምኑን የሙዚቃውን ኢንዱስትሪ የፊልሙን ኢንዱስትሪ ማይንድህን ኮንትሮል ያደርገዋል ነፍስህን ነፍስህን ያሸጣል ነፍስ ይሸጣል ነፍስ ማለ መመሰለ ሰው ሲሞት ነፍሱ ከስጋው ተለየች ነው የሚባለው ነፍሱ ከስጋው ተለየች የማ የሰውየው ነፍሱ ኮንሽስነሱ ወይም ንቃተ ከስጋው ነው የምትለየው ነፍስን በመያዝ ስጋን መግዛት ይችላለ መንፈሳዊ አካልን መቆጣጠር ይቻላል አሁን መረጃ የቱ ያለው ነፍስ ውስጥ ነው ማይንድ የሚባለው ባይዘወይ ማይንድ ይሄ አይደለም ብሬን ነው ይሄ አንጎል ነው ራስ ቅል ነው ማይንዳችን ራሱን የቻለ አንድ ባይሪ ነፍስ የሚባለው ማለት ነው ስለዚህ ነፍስን በመረጃ ይይዙብሃል እንደዛ እንዳይዝ መረጃውን ነው እኛ የምናላቅቀው እኔ መረጃውን ነው ምዋጋው ነፍስን ነው ምናስለቅቀው መንፈሳዊ አካል ደ ቤተክርስቲያን በጠበል ጮሆ ይወጣል የቤተክርስቲያን አባቶች በጸበል አስጮሆት ከነፍሱ ላይ ከመንፈሱ ላይ ሰይጣን ይውጫዋና ይወጣል በጸሎቱ ብሎ ጮሆ ሶስቴ ይወጣል ግን ማይንድን አይለቅም ሀሳብህን አይለቅም ሱስ ለምሳሌ የሱስ ሀሳብ ነፍስህን ኮንትሮል ካደረገው መንፈስን ኮንትሮል ካደረገው ነፍስህን ግን መረጃው ይዛል ሜሞሪው ትዝታዎቹ ስለዚህ እኔ ማድረገው እንደደሰ ነፍስን ነፃ ማውጣት ነው በመረጃና በእውቀት ብቻ ነው ፋይት ማድረገው በጸሎት እግዚአብሔር ይረዳኛል። ምንም የተለየ ከማንም የተለየ ነገር የለኝም መንፈሳዊ ጽናት ብቻ ነው ያለኝ ጀግኜ እንደ ቅድማያቶቼ በጣም በጣም እንደከበሩት ኦረዲ በጣም በነቢያት ዘመን በሰማዕታት ዘመን እንደነ ጊዮርጊስ ታማኝ ለክርስቶስም የሞቱ ሰማዕታት ኢትዮጵያ ዓለም ዓለም ያየችበት ዘመን ነበራት በሰማዕታት ዘመን የነበረው ሰማዕትነት ዘንድሮም ይመጣል ለእግዚአብሔር ክብር ማለት ነው በዛ ነው ማምነው እኔ ከዛ ውጭ ማንም ጋር ምንም ኢፐርሰን ስለሌለኝ በግሌ አዝናብኝ ነፍሷ በጣም የእውነት አዝኖ ከሆነ በእግዚአብሔር ፊት ይከታተይቃለሁ ላወራውት ለተናገርኩት ለገሰጽኩት መንፈስ ግን ምንም ይቅርታ የለኝም ይቅርታ አይደለኝ መንፈሱን ነው የመጣሁት ሉሲፈርን የቆራረጥኩት ለእሱ ርኅራ የለኝም ሰው ግን ምክንያትም እኔ ውጊያዬ ከስጋና ከገም ጋር አለም ከእህታችን ጋር አለም እኔ ውጊያዬ ከመንፈስ ጋር ነው ውጊያዬ መንፈሱ ሰብረዋለሁ በእግዚአብሔር ኃይል ሰውየው ግን ቅር ካለው ይቅርታ ተንበርክኬም ይቅርታ ልጠይቀው ይችላሉ ሌላ ጉዳይ ስለለኝ ከግለሰብ ጋር ያ ነው ለሌሎቹም ምትሮ አጣጭር እድሎችን መስጠት ስላለብኝ በቻለው መጠን አጠራጠር አርገን እያድርግን እንድናወራ ምናልባት የማቃችሁን ሰዎች እያስገባውኝ ጥያቄ ብቻ ስትጠይቁት አብይን የተሰማችሁን ጥያቄ ጠይቃችሁ ለሌሎችም እድል እንሰጥ ማለት ነው እስካለን ጊዜ አንጻር ተሜና ለተሜና ለደኤኔ ብችል ወረቀት ካለ መዝግበ ያዝና የሚያነሱበት ጥያቄ ካለ አንድ ላይ እድሉ ስታቸ በተራ በተራ ባኬን ፖሊስ ከምናደርገው መጀመሪያ ተመስኪ አስተያየት የሚሆን ጥያቄ የምጠይቀው ካለ ከአንተ ልስማ ከዛ ዴኔ ተቀጥላል እሺ አማነ ሁላችሁንም ሰላም ብያለሁ አራት ሺህ ምናምን ሰዎች አላችሁ ቴዳ ብይ ዮኒ መንሱርና ዴኔ እኔ ለአብይ ያለኝ ጥሩ ጎን ሀሳቦች አሉ አንዳንድ ነገሮቹ እኔ ከማነሳቸው ነገሮች ጋር ስለሚሄድ ነው ሀሳብ ምሰጠው እንጂ አልገባም ነበረ በጣም ደግሞ መወቅ ሰውም ነገር ጥንቃቄ ምን እንዲያደርግ የምናገረው ነገር አለ ሀሳብ ነው ለምሳሌ ከጥሩ ጎኑ ይሄ የሚታሹ ነገሮች ምን ችግር አሉ የምንላቸው ነገሮች ብዙ ጊዜ ያመጡትን ነገር አይተነዋል ከአለባበስ ከባህል ከግብረሰዶ መሰል ነገሮች ጋ። ብዙ ጊዜ የሆኒ ታስታውሳል ከአይጂ ጀምረን ምን ችግር አለው አንተ መሰልጠን አለብ አንተ አሜሪካ ላይ እንዴ አንተ ምናምን የሚባሉ ነገሮች ነገ ስለምን ሞቀው እነዛ ነገሮች ላይ እንደዚህ አይነት ቆምጠጥ ያለ ነገር ማንሳት አለበት እኛም ስናነሳ ነበረ ብዙ ሰው ያቃል ስለዚህ እነዚህ ነገሮች የሚደገፉ ናቸው ግብረሰዶም በቃ ያ ህዝብ አይቀበልም ሁልጌት ጌት አለባበስ ስራት ገብቷል አይደል አለባበስ በራሱ አሁን ብዙ ሰው በቃ ሰልጥን ይልሃል የእርቃን ስልጣኔ ስለሌለ ማለት የእርቃን ስልጣኔ ቢኖር ልብስ አይመረትም ነበር ሁላችንም እርቃን እኔን ነበር ስለዚህ ስልጣኔ አይደለም እነዛ ነገሮች ስታያቸው ቀለል ይላሉል ግን መዋጋት አለብህ መናገር አለብህ ማንም ወቃትም አትወቃትም ዝነኛም ቱን ባላብትም መናገር የቅርብም ጓደኛ ቱን ጥላቻ አይደለም ነው ይሄ ጥሩ ጎኖች ናቸው አሁን የምታነሳቸው ነገሮች ብዙዎቹን እደግፋቸዋለሁ ከኔም ጋር የሚመሳሰል ሀሳብ ስላለማ በዚህ በርታ ነው እንዳለው ማድረግ ደግሞ ያለብህ የግል ብቻ አታድርገው አንተ ብቻን መስዋዕት አትሆንም አሁን አንተ ሞት አለው እንደዚህ የሚባል መንፈስ ከአይምሮ ማውጣት አለ አንተ ብቻ ለምትሞተው ሁሉም ነው ዋጋ የሚከፍለው ሀሳቦችን የህዝብ አድርገው ሙሉ ህዝቡ እንዲጋፈጥ አድርገው ብቻ ቆመ የምትፋለጥ ከሆነ ስለዚህ የህዝብ ስታረገው ሌላውም እንዲካፍልበት ስታረገው አብሮ ይቆማል ስለዚህ አንተ ጋር ብቻ አይሆንም የኢትዮጵያ ህዝብን የተዋጋኝ የሚል መንፈስ ይኖርበታል ማለት ነው ህዝቡ ይሄ አንድ ነገር ነው ሌላው ግን መናገር የምፈልገው ፍቅር አዲስም በለው አቤል ብርሃኑ የተወሰኑ ልጆ ሰዎች ላይ ያነሳቸው ሀሳቦች ላይ ለምሳሌ ሀሳቡን እንጂ ማነሳው ተሙን አይደለም ሊሆን አይችልም ለምን እንደማይሆን ልንገር እኔ ያነሳሁት ሀሳብ በቀጥተኛ ሚሆን በኢንዳይሬክት ዳይሬክት ተሙ ያነሳው ብለ መጀመሪያ አይቀርም ኤክስ ያነሳው ካልክ ማን ነው ኤክስ ማን ነው ብሎ ሰው ይፈልጋል ገብተዋል አይደል ስለዚህ ፍቅር አዲስ ነው ካልክ ፍቅር አዲስ ነው ያነሳችው ሐሳቡን ግዴታ ነው ስሙ አይቀርም አይቀር ተሙን ያነሳው ተሙ ማለት አይቀርም እንጂ ሐሳቡን ሳይሆን ሰውየው ቤዝዶን የሰውየው ሐሳብ ነው ስሙ መነሳቱ ማንም አይቀልጥም ፐርሰናል ከሆነ ነው ችግሩ የሚሆነው ልክ አሁን አንተ ላይ ፐርሰናል የሄዱት ሰዎች እንደምንቃወመው አብይም የሰው ፐርሰናል ላይ የሚሄድ ከሆነ ሐሳቡን ተንተርሶ ያነሳውን ሐሳብ እሷን ከፊት ለፊት ይያስጮህ የኔን ቤተሰብ የኔን ስብና ሚነካ ከሆነ እኔም ራሴ ጣላለሁ ማለት ለአብይ እንደምጣላው ለዮኒ እንደምጣላው ማለት ስለዚህ እንደዛ ቢደረግ አሪፍ ነው ሰው ማንሳት ግዴታ ነው ይሄ ሊቀር አይችልም ሌላው ነገር ለምሳሌ ቴክኖሎጂ ሁሉ ስድስት ነው